ማለት የምፈልገው ስለ እውነት ከሆነ የምትፈልጉት ሸኔንና የኦሮሞን ህዝብ ነው ያደባለቃችሁት። ሸኔ ኤርትራ ውስጥ የራሱን ህዝብ ሲገል የነበረ ለጦርነት በወቅቱ ወያኔን ለመርዳት የሄዱትን በባርነት ሲያሰራቸው የነበረ እዚህም ሰው እየገደለ ያለው በጣት የሚቆጠሩ እዚህ ግባ የማይባሉ አሁን ደግሞ ሸኔ የሚባልም የለም ብሎ የሚጮው የነፍሰ ገዳይ ግሩፕ ነው። ከ60 ሚሊዮን ህዝብ ያንን ፊገር ይዛችሁ ያንን አስተሳሰብ ይዛችሁ ለእውነት ለትግራይ ህዝብ የምታስቡ ከሆነ እዛ ሚዲያ ላይ የምታጫጩት ነገር ብታቆሙ መልካም ይመስለኛል። የግንዛቤ እጥረት ያለ ይመስለኛል። ጸጋይ አራርሳ፣ ኢስቄል ገቢሳ፣ ሌሎችም እዛ ላይ እየተጠራቀሙ የምናያቸው ፊቶች በሙሉ ከአንድ መንደር የወጡ የከሰሩ የሸኔን ፕሮፓጋንዳ የመገንጠል ለዛውም ድሮም የመገንጠልን ስትራቴጂ ይዘው እስካሁን የሚንከራተቱ ለአመታት ያልቀናቸው ቡድኖች ናቸው። ተው ይቅርባችሁ። ጥሪ ነው። መቼም ሚዲያ ላይ ሁልጊዜ መሰዳደብ በቀላሉ ሊኖር ይችላል። ቅድም ገብቻ ይቻላል። በትግረኛም እነሱ የሚሰሩት ፕሮፓጋንዳ ውሃ አይቋጥርም። ይህ ጦርነት በአጭር ጊዜ ውስጥ መቀሌ ተከቧል። 85% ኦልሞስት በመንግስት እጅ ላይ ነው ያለ። መንግስት ደግሞ ትግራይ እንደ ትግራይ ለማስተዳደር አስቸኳይ ጊዜ አዋጅ አውጥቶ እየሄደበት ነው። በእርግጥ ውጭ እድሉን ያገኛችሁ ሰዎች ትግሬዎች፣ ውጭ ያላችሁ ትግሬዎች፣ አውስትራሊያ፣ አሜሪካም፣ ካናዳም፣ ዩሮፕም ያላችሁ ሰዎች የወያኔ ተጠቃሚዎች እንደሆናችሁ ልባችሁ ያውቃል። ተጠቃሚዎች ናቸው። በወያኔ ዘመን እጅግ በጣም የተጠቀማችሁ ወገኖች ናቸው። ግን ደግሞ ተጠቀማችሁ፣ ያ ጊዜ አለቀ፣ ኢትስ ኦቨር። አሁን ሀገር ቤት ላሉት ትግራይ ውስጥ ላሉት ወገኖቻችሁ አስቡ፣ ለነሱ አስቡ። ለነሱ ማሰብ ማለት ደግሞ እውነትን መወገን ማለት ነው። እውነትን መወገን ማለት እዛ ቁጭ ብለ ብዙ ሰው አለ። እዛ ቁጭ ብለ ጀጋኑ ጀጋኑ ልትል ትችላል። ሪ ጀግና ነው። አዎ ጀግኖች ናቸው እኮ ምንም ጥርጥር የለውም። ምንም ጥርጥር የለውም። የትግራይ ህዝብ ጀግና ህዝብ ነው። ከጀግኖች ወንድሞቹ ጋር ነው ግን የሚዋጋው ጦርነቱን የሚያካሄደው። ይህን ይከራል እንዴ? የጀግንነቱ ምንም ጥርጣሬ የለውም። ተዋጊዎች ናቸው። ማን ነው ተዋጊ ያልሆነ? ግን እርስ በርስ ይሄ አንድ ተሸናፊ አለ። ተሸናፊው እውነትን ይዘህ ካልተከተልክ ጀግናም ቢሆን ትወድቃለህ። እውነት ደግሞ ዳኛ ነው። አሁን ባለው ውስጥ ተመልከቱ። ብቻውን ነጥሎ ግፍ ከሚሰሩ ሰዎች ጋር ሄዶ ቢዋጋም ጀግንነቱ እንዳለ ሆኖ ግን ይሸነፋል። ለዚህም ነው በአጭር ጊዜ ውስጥ የሚሸንፉት። ምክንያቱም ሀቅ የለም፣ እውነታ እነሱ ጋር የለም። የትግራይ ህዝብ አይደለም ደግሞ እየተዋጋ ያለው። መከላከያ ከትግራይ ህዝብ ጋር፣ ፕራይም ሚኒስትር ዶክተር አብይ ከትግራይ ህዝብ ጋር ምንም አይነት ቂምም እንደሌለው ጦርነትም እንደማይፈልግ አይታችኋል። ተንኮሳውን የጀመሩት መከላከያ ነው የመጡት። ውጭ ጠላት እናመጣለን ብሎ የፎከሩት እነዚሁ የከሰሩ ከዛ ህዝብ የወጡ ወያኔዎች ናቸው። የትግራይ ህዝብ ደልቶታል። እናንተም ስትሉ አልነበረም? ትግራይ ምንም የለም ስትሉ አልነበረም? በእርግጥ እናንተ ደላችሁ። ምክንያቱም ተጠቃሚ ናችሁ። ገንዘብ ይዛችሁን የወጣችሁት የተሻለ የትምህርት እድል አግኝታችኋል። የትግራይ የወያኔዎች ቤተሰቦች የሚነዱት ፈራሪ የሚነዱ አሉ። ባደጉ ሀገር ውስጥ እጅግ በጣም ውድ የሆነ ቪላ የገዙ አሉ። 2, 3, 4, 5 ቤት መንደር የገዙ አሉ። በአምባሳደር ደረጃ እንዴት ዘርፎ ሀብታቸው በሙሉ የዚህ ሀገር ሀብት በከፊል እንዴት እዛ እንደሆነ ይታወቃል። ያን ፕሪቪሌጅ ስለምታጡ ያን ነገር ስለምታጡ ከሆነ የምትታገሉት አሁንም ኪሳራ። በቃ አለቀ እኮ ያ ኢትስ ኦቨር። እዛ ያዛችሁትን ይዛችሁ አሁን ደግሞ በሀቅ ለህዝባችሁ ከሌሎች ጋር ህዝብ የትግራይ ህዝብ ከአሁን በኋላ ነፃ ነው። እኔ ስለ ትግራይ ህዝብ ነፃነት ይሰማኛል። ከአሁን በኋላ ኢትዮጵያ ውስጥ የትግራይ ህዝብ ከመቼውም ጊዜ በላይ ከወያኔ መቃብር በኋላ የትግራይ ህዝብ ከመቼውም ጊዜ በኋላ ነፃ ህዝብ ነው የሚሆነው። ለምን? ኦሮሚያ ውስጥ ወያኔዎች በሚያስተዳድሩ ዘመን አንድ ሰው ሲሞትብን ትግሬን ነው የምናስበው። በግፍ ለሚገደሉት ገበሬዎች፣ ቢሾፍቱ ላይ ለተጨፈጨፈ ህዝባችን ትግሬ ስናይ ነው የምናስታውሳቸው።
ከአሁን በኋላ ግን ወያኔ እነሱ መለየት በጣም አደገኛ ነገር ነው። አንዳንድ ጊዜ መታገልም አለ። አሁን የትግራይ ህዝብ ነፃ ነው። የትግራይ ወንድሞቻችን ህይወቶቻችን ነፃ ናቸው። ማድርጊቱን እንደሚፈጽሙ ይሄው ዛሬ አየን። መከላከያ በተቀመጠበት ግፈኞች ናቸው። በርግጥ ጀግንነት በዚህ አይገለጽ። መከላከያ ሀገር ሰላም ነው ወገኔ መሃል ነው ያለው ድንበር ጥሶ ይመጣ ወገን የለም ብሎ ተዘናክቶ በተቀመጠበት ጊዜ ሄዶ መከላከያ ላይ ጥቃት መክፈት ማለት ምን ያህል ወራዳነት እንደሆነ በተደጋጋሚ ተደግሯል። ታሪካቸው ደግሞ የወያኔዎች ታሪክ ሁልጊዜ አስቀያሚ ነው። መፋቅ አትችሉም እኮ። አንድ ነገር ደግሞ ይነገራል። ሲነገር እውነትነት አለ። ሰውን አስተኝቶ ለሊት ተነስቶ ጨፈጨፈ ይባላል። በኢሃፓ ጋር በነበራቸው ግንኙነት ደርግ በገበያ ላይ ህዝብን እንዲጨፈጨፍ ምልክት አሳይቶ አስጨፈጨፉ ይባላል። የወያኔ ታሪክ ሁልጊዜ የጦርነት ታሪካቸው የፈሪ ጦርነት ነው። ምንም እንኳን ተዋጊዎቹ ትግሬዎች ቢሆኑና ጀግኖች ቢሆኑ የነሱ የጦር ስትራቴጂ ግን እጅግ በጣም የፈሪ እጅግ በጣም ጨካኔን የተሞላበት ወንድነትን የሚያሳይም ነገር አይደለም። ደግሞ ተናካሽ የማይጮህ ውሻ ምናምን አድፍጦ የሚናከስ ውሻ ነው። የጦር ስትራቴጂ ወገን ላይ ያ አስቀያሚ ታሪክ አሁንም በመከላከያ ላይ ተደገመ። ምክንያቱም መከላከያ በተወሰነ ደረጃ ወገኖቹ ናቸው። ህዝቡ መሃል ላይ የተቀመጠው ይህንን ህዝብ ሲከላከል ነበረ። ያንን አይጠብቅም ይሆናል። ጠመንጃ ለመውሰድ ነው። ስለዚህ ነውራል። ለዚህ ነው ልዩነትን በመከራከር ለመፍታት ከፈለጋችሁ ትግራይ ሚዲያ ላይ የምትሰሩ ወገኖቻችን፣ ወንድሞቻችን ከሌሎች የፖለቲካ ኃይሎች ጋር ተቀላቀሉ። ልዩነቱ እንዳለ ሆኖ ለመከራከር እንዲያመች። ሸኔ ግን የሞተ የበሰበሰ መጥፋት ያለበት ወደ ታሪክነት የሚቀየር የእኛ ግሩፕ ነው። ከኦሮሞዎቹ ግሩፕ ማለት ከትግራይ ግሩፕ ከትግሬዎች ግሩፕ ደግሞ ወያኔ ሱን በአጭር ጊዜ ውስጥ ታሪክ ይሆናል። በወያኔ ዘመን እያልን እናወራለን። ወደዳችሁም ጠላችሁም በጣት የሚቆጠሩ ናቸው። እንደምታውቁት ጥሪ ቀርቧል። ስፔሻል ኮማንዶ፣ ስፔሻል ሚኒሻ ከማ ጋር ነው የሚጣላው? ለምንድን ነው የምንጣላው? ለምንድን ነው የምንጫወተው? ወደ አማራ ክፍል ግባ፣ በሩ ክፍት ነው። ወደ ኤርትራ ሂድ፣ በሩ ክፍት ነው። መከላከያ እጅህን ስጥ፣ አምጣ። ከማንም ጋር ትዋጋም፣ ምንም አስፈላጊም አይደለም። ዝም ብለህ መሞት ከፈለግ ግን ዋጋ የሌለ ነገር፣ ለማታሸንፈው ነገር መግደል የሌለብህን ሰው ገለ ዝም ብለህ ተራ ሞት ነው የምትሞቱ። የውሻ ሞት ነው። ፕሮፓጋንዳ፣ ጦርነት ላይ ፕሮፓጋንዳ አለ። ሁሉም አሸናፊ መሆን ስለሚፈልግ ግን ለምን ማንን ለማሸነፍ ነው የምትዋጉት ድንቁርና ካልሆነ በስተቀር ብዬ አሁን ራሴ እዛ ቦታ ላይ ቢሆን አንድ የትግራይ ቢሆን አንድ የትግራይ ልጅ ቢሆን ወይ ልዩ ኃይል ዋደቨር ወይ የትግራይ ሚሊሻ ቢሆን ራሴን እጠይቃለሁ። ህዝብን ከማስጨፍጨፍ ራሴን ከመጉዳት ባሻገር ከማ ጋር ነው የሚዋጋው? ኢጅፕት አይደለም። በእርግጥ ስዩም መስፍን ኢጅፕቶችን ጠርተዋል። ከእነሱ ጋር ሊወጉን ኦሮሞዎችን፣ አማራዎችን፣ ደቡቦችን የኢትዮጵያን ህዝብ ለመውጋት ከማንም ጋር እንተባበራለን ብሏል። እሱ ሌላ ጉዳይ ነው። የራሱ ሀሳብ ነው፣ የወያኔ ሀሳብ ነው እንላለን። ግን እንደ አንድ ተራ ዜጋ እኔ ላይ ተኩሰ ወይም መከላከያ ወንድም ላይ ተኩሰ ወይም የአማራ ወገን ገበሬዎች ላይ ተኩሰ የምታመጣው ነገር አለ? ታሸንፋለ አታሸንፍ? ሱዳኖች እጅን አስሮ እየሰጡ ነው። ኤርትራኖች በጠመንጃ ልትሄድባቸው አችልም፣ ድሮንም ማሸነፍ አችልም። መከላከያን ኦልሬዲ መታል። እስኪ ከማ ጋር ነው? ምን ልታገኝ ደግሞ? ምን ልታመጣ ነው? ምን 4 ኪሎ ልትመጣ ነው? አይቻልም። በወያኔ ስም በምንም ተአምር፣ የትም ቦታ በምንም ተአምር ኔጎሽሽን የሚባልም ነገር የለም። አለቀ። ቱሌት እኮ ድሮን ይቅር። ከአሁን በኋላ በፖለቲካ አነጋግሮ መተሳሰብ ምናምን ቀርቷል። አሜሪካኖች ለመናቸው አይደል? አይቻልም አሉ። ቱሌት እጅን ስጥ እናቀም አሏችሁ። ምክንያቱም ዋጋ የለውም ከአሁን በኋላ ያለቀ ነገር ስለሆነ 80% ምን አለበት እዛ እናቶች መሃል፣ እህቶች መሃል፣ ወንድሞች መሃል ቆመ እየተተዋኮስክ ራስ እንኳን መሞት ከፈለግ ብቻህን መሞት አትችልም። ምክንያቱም ትግራይ ላይ ስለሆነ ጦርነቱ የሚካሄደው እናት፣ እህት፣ ህፃናቶቹ ይጎዳሉ። ጀግና ነኝ መሞት አለብኝ ብለህ እንኳን ብትወስን ወይንም ውጭ ያሉት ፕሮፓጋንዳዎች ይህንን ነገር ቢሰሩ ጥሩ ሊሆን አይችልም። ስለዚህ
እጃችሁን ብትሰጡና ከወገኖቻችሁ እጅ መስጠትም አይደለም። እኔ አሁን የትግራይ ጠመንጃ የያዙት ወገኖቻችን ወደ አማራ ቢመጡ ወይ ወደ ኦሮሚያ ወይ ወደ እብን ወደ ኤርትራ ቢሄዱ እጅ ሰጡ በጦርነት ተማረኩ የሚለውን አንድምታ የሚቀበል አይመስለኝም። ከወገኖቻቸው ጋር በቃ ከወያኔ ዞር በል ብለው ከወገኖቻቸው ጋር ተቀላቀሉ ብዬ ነው የማስበው። ጦርነት አይደለም ይሄ፣ በወንድማማቾች መካከል የተነሳ ግጭት ነው። ግጭቱ ግን አጋጣሚ ሆኖ እጃቸው የገባው መሳሪያ እጅግ በጣም አደገኛ በመሆኑ ህዝብን ሊጎዳ የሚችል ጉዳይ ነው ብዬ ነው የማስበው። መሸነፍን ግን በጠዋቱ ሊነግርህ ይችላል። ማንም እውር፣ ማንም ደደብ፣ ማንም ስለ ጦርነት የማያውቅ የአሁን ባለበት ሁኔታ ወያኔ የትም መሄድ እንደማይችል የተረፋቱ ማለት የተያዙት እንዳለ ሆኖ የትም መሄድ እንደማይችል ያስታውቃል። ለዚህ ፕሮፓጋንዳ መስራት አያስፈልግም። ይልቁንስ የትግራይ ህዝብ፣ የትግራይ ወገኖቻችን፣ የትግራይ ህዝባችን የትም ቦታ በነፃነት የሚኖረው ከአሁን በኋላ ይመስለኛል። የትግራይ ህዝብ ድስኩር የሚነፉ አሉ ውጭ እዛ እናዚህ ተቀምጠው፣ ከመቼውም በላይ የኦሮሞ ህዝብና የትግራይ ህዝብ ከመቼውም በላይ በነፃነት አብሮ የሚኖር ያለ ይመስለኛል። ምክንያቱም ተንኮለኛ የለም፣ የሚበጠብጠው በመካከላችን ላይ የለም። ህዝባችን ሲገሉ የነበረው ቡድን የለም። ወያኔ የሚባለውን ነገር ስንሰማ እኛ ያለቁ እነሱ የጨረሱብን ዘመዶቻችንን ነው የምናስታውስ። ወያኔ ተብሎ ጥሩ ስም የለም። አሁን ልክ ሸኔ ሲባል ፖሊሶቻችን ስለሚገሉ ኦሮሞዎች ናቸው እንግዲህ የተለከፉ፣ ህግ አስከባሪዎቻችን ጤነኛውንም ሰው አብሮን የሚኖረውን ህብረተሰብ ስለሚገሉ ሸኔ ሲባል በህዝብ ጭንቅላት ውስጥ የሚመጣው ገዳዮች እንደሆኑ ቴሮሪስቶች እንደሆኑ ነው። ልክ በአንጻሩ ልክ እንደዛው ወያኔ ሲባል ኦሮሞ ጭንቅላት ውስጥ የሚኖረው ደቡብ ጭንቅላት ውስጥ የሚመጣው ዘራፊዎች፣ ነፍስ ገዳዮች፣ ህፃናት በጅምላ የሚጨፈጭፉ 27 ዓመት እግር ሲቆርጡ የነበሩ ህዝብ ላይ ሲጫወቱ የነበሩ ነገር ነው። ድርጊታቸውም ሰው ጭንቅላት ውስጥ የሚመጣው ይሄንን ስም የትግራይ ህዝብ ማስቀመጥ አለበት። ዘና ፈታ ማለት አለበት። ከወያኔ የሚለውን ካባ አስቀምጦ የትግራይ ህዝባችን እንደ ማንኛውም ሰው በራሱ ጊዜ ከሌሎች ጋር ከኦሮሞ ህዝብ ከኛ ህዝብ ጋር መገናኘት መቻል አለበት። አብሮ ተሳስሮ መኖር አለበት። ነፃነት ሊሰማው ይገባል። የኦሮሞ ህዝብ ትግራይ ሄደው ነፃነት ሊሰማው ይገባል። የኦሮሞ ተማሪዎች ይሁኑ ለተለያየ ጉዳይ መቀሌ ሲሄድ የተለያየ ቦታ ሲሄድ ነፃነት ሊኖረው ይገባል። ወያኔ የሚለው ስም ካለ ግን በፍጹም ነፃነት ሊሰማን አይችልም። እኔ አትሊስት በግሌ ይህንን ነው የማስበው። የሁሉም ሰው ደግሞ እሱ ወያኔ ሲባል ቶሎ ጭንቅላታችን ውስጥ የሚመጣው ገዳይ። ለምንድን ነው የትግራይ ህዝብ ያንን ካባ ማያስቀምጠው? ያ ደግሞ አይ ቲንክ ምናልባት ከሰባት ቀን በኋላ እንደተቀረው ኢትዮጵያ እንዳለፉት መንግስታት ታሪክ ይሆናል። ታሪክ ይሆናል። ይሄ ስም ሸኔ የሚባለውም ከአሁን በኋላ የሚንጠለጠልበት፣ የሚጫማበት፣ የሚረዳበት አንዳችን መንገድ ስለሌለ ዋናቸው ማስተራቸው እነሱ ስለሆነ የዘረፉትን ገንዘብ እየላኩ የሚያስቸግሩን እነሱ ስለሆነ ከምንጩ ወያኔዎች ልክ ከገቡ ከጠፉ ከተነቀሉ ከትግራይ ህዝብ መሃል ሸኔዎችም ከኦሮሞ መሃል ይነቀላሉ ማለት ነው። ያኔ ከውጭ የሚመጣው ጠላት ላይ ነው በጋራ ፎከስ የምናደርገው። ፎከስ የምናደርገው ከጋራ በሚመጡ ሰዎች ነው አለ። ይሄ ነው መታወቅ ያለበት ሀቁ ይሄው ነው። ስለዚህ አንደኛው እሱ፣ ሁለተኛው ሌላ አሁን በጦርነቱን አስከትሎ ማወቅ ያለባችሁ ሰው የማይመች ከሆነ እዚህ ያሉ አንዳንድ ትንኮሳ ያነሳሉ ተብሎ የሚጠበቁ ህዝብ አይን የጣለባቸው አንዳንድ ወገኖች አሉ። ሊሆንም ላይሆንም ይችላል። እዚህ ያሉት በህዝብ መሃል የሚኖሩት ተጠቃሚ የነበሩ በአብዛኛዎቹ በዋና ከተማ የሚኖሩት በተለያየ ደግሞ የኦሮሚያ ክልል ውስጥ ያሉት ትንሽ የሚጠረጠሩ ግንኙነት አላቸው ተብሎ ህዝብ የሚፈሩ በጥንቃቄ መንግስትም የጸጥታ ኃይልም እያያቸው ያሉ ወገኖች አሉ። ለነሱ ደግሞ አንድ መልእክት አለ። ማንም ሰው ከሚመጣ ሰው ጋር በይበልጥ አንዳንዱ በይበልጥ ይጠቀማል። በይበልጥ አንዳንዱ
ደግሞ ስም ብቻ ይሸከማል። ለእናንተም እንኳን እናንተንና በዶክተር አብይ አካሄድ እነሱ ባይጀምሩት ኑሮ ይቅርታም ተደርጎላቸው ነበር፣ ገንዘቡንም ይዘውት ሄዶ ነበር፣ ላደረጉት ጥፋት ሁሉ ነገር ተትቶላቸው ነበር፣ ዛሬ ጦርነትም ባልተጀመረ ነበር። እናንተም ያለፈው አልፏልና አስቀያሚ ነገር እንዳትሞክሩ በቃ ትታችሁ ቀልበስ ብላችሁ ከህዝብ ጋር አብራችሁ ኑሩ፣ ተቀላቀሉ። በቃ ያለፈው ነገር ነው፣ በራ ብላችሁ ከህዝብ ጋር ኑሩ። ከዛ ውጭ ግን የሆነ ነገር ተንኮሳ ብትጀምሩ የመጨረሻ ሉዘር ነው የምትሆኑት። በተለይም እዚህ መሀል ሀገር ያላችሁ ሰዎች ማለት አይ ቲንክ ካንቲባችን ወይዘሮ አዳነችም ይህንን ጦርነቱ ከትግራይ ህዝብ ጋር አይደለም፣ ከትግራይ ልጆች ጋር አይደለም፣ ከወንድማችን ከእህቶቻችን ጋር አይደለም፣ ምንም አይነት ነገር ሊሰማቸው ይገባ። ኢሞሽናል ሊሆኑ ይችላሉ። አይ ቲንክ በአጭር ጊዜ ውስጥ ይጠናቀቃል የሚል ግምት ስላለን ነው እኛ ኢንፎርሜሽኑ ወሬው ሰው ለዩቱብ ብሎ እንዲህ ሆነዋል፣ እንዲህ ተይዘዋል፣ እንዲህ ተባርቋል፣ እንዲህ ሆነዋል ምናምን ምናምን ብሎ ነው የሚያወራው። ከዛ ማአት ተቆጠቡ ለማለት እፈልጋለሁኝ። መረጃውን ማግኘት ያለብን ቀስ ብሎ ከአንድ መንግስት ከሚሰጠው መረጃ ብቻ መስማት ይበቃል። ጮቤ የሚያስረግጥ አይደለም። ከኢጅፕት ጋር ወይንም ደግሞ ከተቀሩት ከሌላ ሀገር ጋር ቢሆን ኑሮ ጥሩ ይህን እንደርገናል፣ ይህን ድል አድርገናል፣ ይህን እናጨብጭበናል፣ በዚህ ወርደናል ብለን እናራግባለን። አሁን እኮ ትግራይ ውስጥ የተወሰነ ወንድሞቻችን ሲሞቱ ይቆጨናል እንጂ አያስጨፍረን። እኔ በፍጹም ደስተኛ የታጠቁት የትግራይ ልጆች የትግራይ ወንድሞቻችን ሲሞቱ ሀዘን ነው እንጂ የሚሰማ አሸናፊነት አይሰማም። ለዚህ ነው ነገሩን ማራገብ ራሱ አላስፈላጊ ነው ብዬ የምገምተው ነው። ማራገብ ራሱ አላስፈላጊ አይደለም። መቀሌ ውስጥ 20 ሰው የታጠቁት እነዚህ ወንድሞቻችን እጅ ሰጡ ቢባል ወደኛ መጡ ቢባል ደስ ይለኛል። ተካፍለን እንበላለን። ያለውን ሁኔታ እዛ ያለው የብልጽግና ፓርቲ ወይም ደግሞ አስቸኳይ ጊዜ ታውጀዋል። አሁን መንግስት ያንን አካባቢ እስከሚቆጣጠር ድረስ እናቶቻችን፣ ህፃናቶች ከዛ አካባቢ ወደ ሌላ ሺፍት ቢያደርጉ ተካፍለን ብንበላ ደስ ይለኛል። እዛ ሞቱ ሲባል ግን የታጠቁት እንኳን ያልታጠቁ አይደለም የታጠቁት ይሄ ኮማንዶ ወያኔዎቹ ሲያሰለጥኑ የነበረው ትርኢቱን ስታዲየም ውስጥ ስና የነበረው ምናምን ሁሉም ከነሱ ውስጥ 10 ሰው 20 ሰው ሲሞት በግሌ እጅግ በጣም ሀዘን ይሰማኛል። ስልኬ ነው የሚረብሽኝ። እጅግ በጣም አሰብ ለምንድን ነው ሞተዋል ብዬ የእነሱን ሞት ለመንገር የምፈልገው? በቃ በእርግጥ አማራጭ ስለሌለን መከላከያ ኃይላችን ፕራይም ሚኒስትራችን እንዲያሸንፍ፣ ጦር ኃይላችን፣ ፖሊስ፣ ሁሉም እነዚህን ሰዎች ወንጀል የሰሩትን በቁጥጥር ስር እንዲያውል እንዲብን ለፍርድ እንዲያቀርብ እጅ እንዲሰጡ ህዝቡ ጠመንጃውን አስቀምጦ ወደ ሰላማዊ ኑሮ እንዲመለስ እንፈልጋለን። ግን ሰው ሞቷል ትግራይ ውስጥ በተባለ ቁጥር እኮ ያ የሚሞተው ሰው ወንድሜ እንደሆነ ስለማስብ እኔ ይህ ዜና አያስደስተኝም። በፍጥነት ጦርነቱ እንዲያልቅ ነው የምፈልገው። ምክንያቱም በጥይት ስለሆነ የሚገለው ሰውየው በጥይት እኮ አንዱ አንዱን ሲገል ጀግንነትን አያመለክትም። ትግል አይደለም፣ ሬስሊንግ አይደለም። አንዳንዱ ለዩቱብ ሲባል ነው ለዕለት ገቢ ክሊክ ለማድረግ ሲባል ነው ሬሳ አትሽጡ ብለንም ምንጣላ የነበረው ዛሬ ጆሃር እዛ ተቀምጧል። ወያኔዎቹ ህዝባችንን ሲገሉ የሚያመው እነሱ የገደሉትን ሬሳ ማየት ነበር። ያንን ነገር ማየትም አንፈልግም። ዛሬ መከላከያ ሰራዊታችን የትግራይ ልጆችን እንዲገል አንፈልግ። ሁለተኛ የረሳሁት የወያኔዎች ተንኮል የረሳሁት የጎረቤት ይዘ ተዘመተብን ብሎ የትግራይን ህዝብ ለማነሳሳት የትግራይ ልጆችን ለማነሳሳት ትግራይ ውስጥ የኤርትራኖችን ሚሊተሪ ዩኒፎርም አሰፍተው እራሳቸው ለብሰው ይኸውና ከበበን። በውጭ በኩል ዶክተር አብይን አሁን የሚወረጅሉት ከኤርትራ ከሻቢያ ጋር ሆኖ ትግራይን ወረረ ብሎ ድሮ የነበረውን ቁርሾ አንስቶ እየወነጀሉት ነው። ውሸት ነው፣ በፍጹም ይሄ ውሸት ነው።
የኢትዮጵያ መከላከያ ሰራዊት ወያኔን ግሩፕ መቆጣጠር አቅቶት በምንም ተአምር የውጭን እርዳታ የሚጠይቅበት ደረጃ ላይ አይደለም ያለ። በሚሊየን የሚቆጠር ህዝብ ይያለ አይሆንም። ኦፍ ኮርስ ነገር ለመፈለግ አከባቢው ስለሚታወቅ ተንኮሳ እዛ ውስጥ ከገባ ሰው ባሁኑ ሰዓት የኤርትራ ህዝብ ወይም የኤርትራ ሚሊተሪ ዝም ብሎ አይ ይያቅነው። በምንም ተአምር ግን የኤርትራ ጦር ተጠይቆ ትግራይን እንዲደበድብ ወይም ደግሞ እርዳታ የኢትዮጵያ መከላከያ የኤርትራን እርዳታ የሚጠይቅበት ደረጃ ላይ አይደለም። ምናልባት ለምን 10 20 ዓመት አትዋጉም? እንደገና ረጅም ጦርነት እንኳን ቢሆን እንደዛ አይነት ፍሎሶፊ ውስጥ ዶክተር አቢ በፍጹም አይገባ። በዛ ከሆነ ደግሞ ይል አለቀቁ። ሁሉም ሲቃወሙ የነበሩት የፖለቲካ ድርጅቶች ዛሬ አንድ ሆነዋል። ይሄ ነገር በአጭር ጊዜ ውስጥ እንዲያልቅ ይሄ ደግሞ መልካም ዜና ነው። አንድ የፖለቲካ ድርጅት ወያኔ ከኔ ጋር ነው ያለው የብሔር ብሔረሰብ ነው ቅብጥርዬ ነው ብሎ ሲያወራ የነበረው ሁለት ብቻ ናቸው ይቀሩት፣ ሸኔ በጣት የሚቆጠሩ ነፍሰ ገዳዮችና ወያኔዎች ብቻ ከኢትዮጵያ መከላከያ ጋር፣ ከኢትዮጵያ ህዝብ ጋር፣ ከኢትዮጵያ ፖሊስ ጋር፣ ከህብረተሰቡ ጋር፣ ከሚሊሻ ጋር የሚዋጉት እነዚህ ሁለት ወንበዴዎች ብቻ ናቸው። ጦርነቱ ሁለት ቀን ሶስት ቀን ጊዜ ውስጥ ሊጠናቀቅ ይችላል። 85% ተጠናቋል ማለት ስለሚቻል ለዚህ ነው ሐዘን እንጂ ደስታ አይሰማንም። በየትኛውም በኩል ቢተኮስ ትግረኛ በደንብ ብችል ጥሩ ነበር። ምክንያቱም በቃ ኑ ዘና በሉ አዲስ አበባ ውስጥና ጠመንጃችሁን አስቀምጣችሁ በኋላ እየጨፈርን ወደ ትግራይ አብረን እንሄዳለን ወያኔዎች ልቅምቅም ብሎ። ምክንያቱም ጣግበዋል፣ በውስኪ ተራይተዋል፣ ውጪ ተመላልሰዋል፣ ልጆቻቸውን ልከዋል፣ ኖረዋል፣ እድሜያቸውን ፈጅተዋል፣ የኢትዮጵያን ህዝብ ገለዋል። እነሱ ቢያልቁ እነሱ ቢሞቱ ምን አለበት? ምንም አይደለም። ለፍርድ ቢቀርቡ እነሱ ምንም አይደለም። ግን ሌሎችስ ወጣቶቹ ለምንድነው የሚማገዱት? መከላከያ ልታሸንፉ ትችላላችሁ። አሁን የኢትዮጵያ መከላከያ በእነዚህ ግሩፕ ከተሸነፈ ሲጀመር እጅግ በጣም ቁጭት የተሰማን ሳያስቡት መጠቃታቸው እንደ ውሻ ሳያስቡት በጣም ያናድዳል። ሁለተኛ በዚሁ በራሳችን በገዛ ህዝቡ በገዛ ሀገርን ለመከላከል በታጠቁት ዘመናዊ መሳሪያ የራሱ ወንድም ላይ መተኮሳቸው በጣም ያናድደናል እንጂ መከላከያና በእነዚህ ግሩፕ ከተሸነፈ እንዲያውም ምኑ መከላከያ ሆነ ታዲያ? አንድ ሶስተኛ አቅሙን እንኳን መጠቀሙ አስፈላጊ ነው ብያ እኔ አላስብም። ድንበር አጥሶ ከሚመጣ ጦር ጋር ለመቅጠም ነው እኮ መከላከያ ሰራዊታችን ዝግጅት እያደረገ ያለው። ይሄ ተራ መንደር ውስጥ ያሉትን ይቅርና ቻሌንጂንጉ ጦርነቱን እጅግ በጣም ቻሌንጂንግ የሚያደርገው ግን እናቶቻችን እንዳይጎዱ፣ እህቶቻችን እንዳይጎዱ፣ ህዝቡ እንዳይጎዳ፣ ራሳቸው በስሙ ሲዘርፉ ሲበሉ ሲያትሙ የነበሩት ወገኖች እንዳይጎዱ ጥንቃቄ ሲያደርግ አሁንም ይጎዳል መከላከያ። መንደሩን በሙሉ እንዳለ መደምሰስ ሲችል በርቀት ህዝቡን ላለመጉዳት በነፍስ ወከፍ መሳሪያ ገብቶ ወያኔዎችን ወይንም ደግሞ እነዚህን የተወሰኑ ቡድኖችን ለመያዝ ሲሞክር በአንጻሩ ሊጎዳ ይችላል። ያን ነው የምናስበው። ያ ነው ችግርም የሚሆን እንጂ መከላከያ አንድ ቡድን ገብቶ መያዝ ካቃተውማ መከላከያ አይደለም፣ ራሱን እንደገና መፈተሽ አለበት። ለዚህ ነው ወገኑ ላይ ነው የሚተኩስ። በጣም በሙሉ ኃይም በልብ በሙሉ ሆኖ ለመዋጋት ጠላት መሆን አለባቸው። እንትን አለ እኮ እንዲህ እየጨከን አይደለም ተኩሱ። መጠቀም ያለበትን ዘመናዊ መሳሪያ ላይጠቀም ይችላል። በአብዛኛው መከላከያ ህዝባችን ስለሆኑ አይምሰላችሁ እንደ ድሮ ጀጋኑ ምናምን ዳመና በጥሰን ሰማይ ምናምን ዝቅ አድርገን የመጣ ነው ምናምን የምትለው ያቺ የደርግ ቪዲዮ ያረጀች ያፈጀች ከነሱ እድሜ ጋር ሄደዋል። ያ ዘመን ያ መሳሪያ ምናምን እኮ ያኔ በጦር በጎራዴ ከሚሉት ዘመን ጋር እኩል ነው። ያ ዘመን ጀጋኑ አንዳንድ ዘፈኖች አሉ፣ አሁን ዘፈን ያዘፍናሉ እንደገና እንሰማዋለን። ያ የጦርነት ዘመን ያ በጦር በጎራዴ ታንክ እንማርካለን
ብሎ ከሚሉ ዘመን ጋር የተቀራረበ ነው። በአሁኑ ሰዓት መከላከያ አሁን የታጠቀው መሳሪያ እጅግ በጣም ዘመናዊ ነው። ወይ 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 ትላንትና ወያኔ ስልጣን ላይ የነበረው የገዙት መሳሪያ አሁን ዶክተር አብይ ከሚያስገቡ መሳሪያ እጅግ በጣም የተለየ ነው። ይሄ ደግሞ ለእርስ በርስ ጦርነት ሳይሆን አገር አቋርጦ ለሚመጣ ነው። ግብፅ በከፊል ፈርታ ነው ቁጭ ያለችው። ለግብፅ የተዘጋጀውን መሳሪያ ትግራይ ላይ መጠቀም ይቻላል እንዴ? ድንበራችንን ጥሰው ወንዛችንን የጋበዘው ግን መጋበዝ የሚፈልገው ግን ፕሮፓጋንዳ ሰራተኛው፣ የድሮ የውጭ ጉዳይ አምባሳደር ስዩም መስፍን ናቸው። ይመጣሉ ብሎ የጋበዘው የትግራይ ህዝብ ያንን ነው ማሰብ ያለበት። እጅግ በጣም የሚያሳዝነው እሱ ነው የሚያሳዝነው። በግል በተለያየ ሁኔታ መከላከያ አምሹ። ለዚህ ነው ልክ ጮቤ የሚያስረግጥ ምንም ነገር የለም፣ ምንም ነገር የለም። ሀዘን ሁሉም ነው የሚታዘነው። ትግራይ ውስጥ ያለው ሀዘን፣ አዲስ አበባ ውስጥ ሁላችንም ማዘን አለብን። በምንም ተአምር የአሸናፊነት ስሜት እንደማይሰማን የትግራይ ወገኖቻችን ሊያውቁ ይገባል። ለመከላከያ በተቻለ መጠን መንገድ መክፈት፣ ሁኔታዎች ማመቻቸት አፒላችን መሆን ያለበት። እኔ እንደ ግሌ እንደ አንድ ኦሮሞ ሰው ማድረግ ብችል አቅሙ ቢኖረኝ የታጠቁትን ትግራይ ውስጥ ያሉትን ወንድሞችን ማሳመን ነው። ጠመንጃውን አፍንጫውን ይላስ ይዞ ከወገኑ ህዝብ ጋር መቀላቀልና ወያኔን ብቻ ማስቀረት፣ ብቻቸውን እንዲቀሩ ማለት። የትም ምንም የማያዋጣ ጦርነት ነው። በምንም ስሌት በምንም ምንም ተመልሰ ነገ ከሳምንት በኋላ ተመልሰ ከቤተሰቦች ጋር ስራ ብትጀምር አይሻል? ማን ነው የሚጠይቅ? በግድ ነው የታጠቅከው። ጠመንጃውን ተሸክመ ትክክለኛ ነገር ስራበት። ማን ነው አዛዥ? ከማን ጋር ልትጣላ? ማንን ልታሸንፍ? ኦኬ፣ አንተ ሙት ከፈለግ አንተ ሙት፣ ግን እህት ለምን ትሞታለች? ታላቅ ታናሽ፣ አባት፣ ወገን፣ ወንድም ለምን ይሞታል በአንተ ሰበብ? ስለዚህ ጀግንነት ቤተሰቦችን ወገኖችን ማዳን ከሆነ ሌላውን በመግደል ወይም በመሞት አይደለም። ጀግንነት ጥበብ ነው። ጀግንነት ፍልስፍናው ወይም አሸናፊ መሆን ነው። ወገኖች ኦልሬዲ ተተክሶባቸው ከሞቱ አንተም ትሞታለህ፣ እነሱም ይሞታሉ። አንተ ሉዘር ነህ። እኔ እንደው በምን አይነት ሁኔታ ነው ይህን ካድሬዎች የሉ መሞት ካለብን የውጭ ጠላት ተኩሶብን አብረን እንሞታለን። ያኔ ኦፕሽን የለንም። ግብጾች ቢወሩን አብረን እንሞታለን። ጣሊያኖች ቢወሩን አብረን እንሞታለን። እንግሊዞች ቢወሩን አብረን እንሞታለን። ምክንያቱም ኦፕሽን ስለሌለን፣ ነገም ስለሚገሉ፣ ወደ ሀገራችን ስለሚመጡ ስለወረሩን ነው የምንሞተው አብረን። አሁንስ ወረራ አይደለም። ኦሮሞዎች መጥቶ መቀሌ አይሰፍሩም። አንተ ወሩ አይገዙም። ብልጽግና ተደራጅቶ ፓርቲው የትግራይ ልጆች ናቸው። መከላከያ ድሮንም እዛው ነበረ። መከላከያ ወጥቶ እዛ አይገዛም። ተመልሰ ትሄዳለ፣ ራስ ከነ ጠመንጃውም ተመልሰ ትሄዳለ። ፖሊስ ከሆን ከነ ፖሊስ ተመልሰ ትሄዳለ። አሁን ግን አንተን ለማሸነፍ መከላከያ በሚጠቀመው መሳሪያ አክስት፣ አጎት፣ ወንድም፣ ሁሉም ንብረት ቢወድም ያንተ ብልጠት ያንተ ማሸነፍ ምኑ ላይ? እኔ ለትግራይ ልጆች ይህንን ነው ምኑ ምንድነው ምን ትጠቀማለህ? አዲስ አበባ ውስጥ ያሉ የትግራይ ወንድሞቻችንና እህቶቻችን ቁጭ ብሎ እኮ ጦርነቱን እያዩ ነው። ምክንያቱም እነሱ ከእኛ ጋር ናቸው፣ ከወገኖቻቸው ጋር ያሉት እንደኛ ማለት። አንተም ከእነሱ አንዱ ነህ እኮ የቦታውና ሮንግ ታይሚንግ ሮንግ ፕሌስ ካልሆነ በስተቀር። ይኸው የትግራይ ሚሊሻ ይሁን የትግራይ ፖሊስ ይሁን አግባብ ባልተሞላበት ሮንግ ታይም ሮንግ ፕሌስ የሚሉት ካልሆነ በስተቀር ያለ ሰዓቱ እዛ ከመገኘት በስተቀር ዛሬ አዳማ ውስጥ ብትሆን ዛሬ አዲስ አበባ ውስጥ ብትሆን ኑሮ እዚህ ጦርነት ውስጥ ገባ ነበር? አትገባም ነበር። ያንን እድል ማመቻቸት በየትኛውም አቅጣጫ ዩሴፍ ዩርሰልፍ ዩሴፍ ዩር ፋሚሊ ቤተሰቦችን ከችግር ታድናለህ። እናቶቻችን ሁሉንም የኢትዮጵያ ሕዝብ ከማዘን ታድናለህ። እልህ ምናምን ጀግና ነኝ እኔ መስክሬልሃለሁ፣ ጀግኖች ናቸው። በምንም ተአምር የትግራይ ህዝብ ወይንም የትግራይ ተዋጊዎች ሰነፎች ናቸው፣ ፈሪዎች ናቸው አልልም። እኛም ግን ጀግኖች እንደሆንን
እንድታቁ ያስፈልጋል። በኢትዮጵያ ጦር ታሪክ ውስጥ ኦሮሞዎች እጅግ በጣም ጀግኖች ናቸው፣ ጦረኞች ናቸው። እዚህ ቁጭ ብለን መመጻደቅ ሳይሆን ደብተራዎች የጻፉትን ታሪክ ራሱ አንብቡ። በጣሊያን ጊዜ ከዘመቱት ውስጥ ስንቶቹ ጀኔራሎች በወቅቱ በነበረው አቅም እንኳን ኦሮሞዎች እንደሆኑ፣ ስንት የጦር መሪዎች እንደሆኑ ትላንትና ባድሜ ላይ ሁሉን ዶክተር አብይን ዛሬ ጨምሮ ተዋጊዎች እንደሆኑና ለዚህ ሀገር ዋጋ እንደከፈልን ጀግንነት በአንድ ወቅት የተካሄደ ጦርነት በአንድ ተራራ ላይ ብቻ የተካሄደ ጦርነት አለ። በዚች ሀገር ውስጥ ታሪክ ውስጥ ኦሮሞዎች ከፍተኛ ድርሻ አላቸው። ይሸንፋሉ። አሁን እንዴት አድርገን እንሸንፋለን? በሚሊየንስ የሚቆጠር የኦሮሚያ ፖሊስ ብቻ ቢገጥሜት እናሄድ ነው። ግን መገጣጠም አለብን ነው። ለዚህ እኮ ነው መግጠም አለብን፣ ጦርነቱ መጣላት አለብን። እንኳንስ በጠመንጃ አይደለም በሚዲያ መተጋተግ አለብን። ውጭ ቁጭ ብላችሁ ሚዲያ የምትሰሩ ሰዎች እስኪ እንነጋገር በፊት ከሸኔ ውጭ ካልሆነ በስተቀር። እርግጠኛ ነኝ እኔ እነዚህን የሸኔ ራሳቸውን ሸኔ ፈርጀው ህዝባችን ላይ በአሁኑ ሰዓት ህዝባችን እኮ በትዝብት እየተመለከታቸው ነው። ፕሮፓጋንዳ አይደለም ይሄ፣ ጥላቻ ነው። ዶክተር አብይ ይወርቃል፣ ዶክተር አብይ እዛ ቆሟል፣ ዶክተር አብይ ሊሆን ድሮ ትንሽ ነው፣ 5 ደቂቃ ነው የቀረው። አረ ከቶም 5 ደቂቃ ቀረው እንዴ? ነገ ጠዋት እኮ አብረን አዲስ አበባ እኮ ቁጭ ብለናል። ጦርነቱ ምንም ስላልሆነ ምንም ጭንቀት የለም። የትግራይ ልጅ አማራው እዚህ ያለው ያው አዲስ አበባ ምንም ጦርነት ያለበት ከተማ አይደለም የሚመስል ሁላችንም ሰ ምክንያቱም ትንሽ የመንደር ጦርነት ነው እናንተ ከተበበራችሁ። ለዚህ ነው ለገቢ ለመታወቅ ለጥላቻ ካልሆነ በስተቀር ይሄ ጦርነት ሚዲያ ላይ ተዘግቦ ውታ ማብዛት የማያስፈልገው። ይልቁንስ ጎን ለጎን እኔ በአብዛኛው መከላከያ ሰራዊታችን ውስጥ ያሉት በአብዛኛው መቀሌ አሁን ይህ ነው ታውቃላችሁ፣ ማን እንዳለ ምኑ ጋር እንዳለ በከፊል ተይዘዋል። ኦልሬዲ ትንሽ ብትቀር ነው ከተማዋ። እዛ አካባቢ ውስጥ አሁን መድፍ መጣል ያስፈልጋል፣ ቦምብ መጣል ያስፈልጋል። ወደ ሲሪያነት መቀየር፣ ወደ ሊቢያ ምናምን አይነት ጦርነት መክፈት አለበት ወገኖቹ ላይ። ያም ማየት አለብን። ህንድ ፊልም አይደለም መቼም፣ ህዝብ ነው የሚኖርበት። ስለዚህ ይህንን ግንዛቤ መንግስትም ጭምር ለመንግስታችንም ለዶክተር አብይም የምንለው በተቻለ መጠን በሬዲዮም ይሁን ወይም ትግረኛ የምትችሉ ወገኖቻችን በተቻለ መጠን በተቻለ አቅም። ለዚህ ነው የትግራይ ሚዲያ ሌሎች የሚዳረስ ነገር ካለ እንትን ተቆረጠብን ይላሉ እኮ ትንሽ አያፍሩም። ኢንተርኔት ተቆረጠብን፣ ሬዲዮ ተቆረጠብን። ታዲያ ጦርነት እኮ ነው። ማነው ታዲያ ሬዲዮን እንዲሰጥ ትፈልጋለህ እንዴ? መብራት ተቆረጠ፣ ውሃም ሊቆረጥ ብቻ ምንም ይቆረጣል። ይሄ የትግራይ ህዝብ ታዲያ እየተጠቀምክ ኢንተርኔት ተጠቅመ ስልክ እየተደዋወልክ እዚህ ደርሻለሁ ልትል ነው? ፊልም እየሰራ እኮ አይደለም። ኦፍኮርስ ይቆረጣል። ምንም ነገር ችግር ውስጥ ላለመግባት አሳጥሩ የምንለው ለዚህ ነው። ህዝብ እንዳይቸገር አሳጥሩ የምንለው ለዚህ ነው። ኢንተርኔት ፈለግ እንዴ? ሙቪ ነው አይደለም? እንታይ ያንተ ምቾት ትጠብቅልህ ነው መከላከያ መንግስት? ኦፍኮርስ ይቆረጣል። ምንም ነገር አይመጣም ወደዚያ መጠናቀቅ ስላለበት ወያኔዎች ለቅሞ ከዛ እስከሚያወጡ ድረስ ምንም ነገር አይከፈትም። ያ ደግሞ ጉዳት ነው። ምድር ሪፖርት ምንድን ነው የሚያስደስተው? በአሸናፊነት ይጨፍራል መከላከያ እዛ የራሱን ወንድም ገለው? አይ አይደለም፣ ቢቸግር ነው እንጂ ውሸት ነው። ዘለው ሄዱ ምናምን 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 ምናምን። ስለዚህ ወገኖቻችን ውጭ ሆናችሁ ፕሮፓጋንዳ የምትሰሩ አሜሪካ፣ ሌላ ሀገር ያላችሁ ከበሮ የምትመቱት ትግራይም ወገናችን ናቸው ከማንም በላይ። የኤርትራ ህዝብ ቢሆን የትግራይ ሞት አይፈልግም። ወገኖቻችን ናቸው። አሁን እኮ እርቁ መጥቷል። ከወያኔ በኋላ ያ ድንበር ያኔ ነው ሁሉ ነገር ሰላም የሚሆነው፣ መፈራራቱ የሚቀረው። ለዚህ ምን ነው ኢሳያስን መቀሌ ኑ ስትሉ አልነበረም? በወቅቱ ኑ ይጋበዝ መቀሌ ራሱ። አይ ቲንክ ወያኔዎች ከዛ ከጠፉ በኋላ ይመስለኛል እኔ ፕሬዚዳንት ኢሳያስ መቀሌ ሄዶ ዘና የሚሉት። ፍንፍኔ የራሳቸውን ሀገር እንዳደረጉት ሁሉ መቀሌም የራሳቸው ነው የሚያደርጉት ዘና የሚሉት። ምክንያቱም የትግራይ ህዝብ ነው የሚቀረው። ወያኔ የሚለው ሸኔ የሚለው ስም ወደ ታሪክነት መቀየር አለበት የምንለው ለዚህ ዊ ዶንት ኒድ ዜም። ዘረኝነትም አይደለም ሸኔ። አሁን እኔ ሸኔ ብሎ ራሱን የሚጠራው ነፍስ ገዳይ ቡድን እንድም እንዲያልቅ ነው የሚፈልገው፣ እንዲሞቱ ነው የሚፈልገው። ምክንያቱም መታረም ወይንም መሞት ነው።
ይህንን ህዝብ እንዲበክሉ አልፈልግም። ኦሮሞዎች ናቸው እኮ ግን ጭንቅላታቸው ማይሰራ ቢነገራቸው ማይሰሙ ህፃናትን የሚገሉ አጸያፊ ተግባር የሚፈጽሙ ወገኖች ናቸው። ለዚህ ነው የጠላናቸው እንጂ ከኛ አንዱ አይደለም እንዴ? ዘረኝነት ቢሆን ኑሮ ወገንተኝነት ቢሆን ኑሮ ይልቁንስ ለበጎ ነገር ቢጠቀሙ ኑሮ ልናመሰግናቸው የሚገባን እኮ ጉዳይ ነው። መሆን ያለበት እሱ ነበር፣ ግን አልሆነም። ምን ልዩነት አለው ለኔ? ኦሮሞ ስለሆኑ ትግሬ ስለሆኑ አማራ ስለሆኑ አይደለም። መብትን በተመለከተ የኢትዮጵያ መብትን በተመለከተ ግን በኦሮሞ ህዝብና በትግራይ መካከል ልዩነት አለ። የብሔር ብሔረሰቦችን እንቀበላለን፣ የብሔር መብትን እንቀበላለን፣ የቋንቋ መብትን ምንም እኮ ምንም አላየም፣ ምንም አላየም። የኦሮሞ ህዝብ ፍላጎትና የትግራይ ህዝባችን ፍላጎት አንድ አይነት ነው፣ አንድ አይነት ነው። ኢቭን ወያኔዎች እኮ ሲያወሩ አንድ አይነት እኮ የብሔር ብሔረሰቦችን በምንም ተአምር ሀዳዊ መንግስትን አልቀበልም እኔ በምንም ተአምር ምንም ያህል 99.9% ፕሮፓጋንዳችን፣ አካሄዳችን በሀገሪቷ ውስጥ ሊኖረን የሚገባ ድርሻ አንድ አይነት ነው። በፖለቲካ አስተሳሰብ ቢሆን ዛሬ ፌዴራሉ ከዚህ ውጭ አስተሳሰብ ቢኖረው ዶክተር አብይ ከዚህ ውስጥ አስተሳሰብ ቢኖረው እኔ መቀሌ ሄጄ በዛኛው ወገን ሆኜ ወደዚህ መተኮስ እችላለሁ። የእናንተ አስተሳሰብ የኦሮሞ ውስጥ አስተሳሰብ ነው፣ የእኛ አስተሳሰብ ነው። ልዩነቱ መስረቅ፣ መግደል፣ መዝረፍ፣ ጥቂት ቡድኖች ብቻ ፖለቲካውን ተቆጣጥረውት ራሳቸው እንደፈለጉት ማድረግ ነው እንጂ በፖለቲካ አስተሳሰብ አንድ አይነት ነን ከትግራይ ህዝብ ጋር። አህዳዊ አህዳዊ ይለናል እንዴ? ሸኔዎችም እኮ አህዳዊ ነው የሚሉት። ምን አህዳዊ አለ? እኛ አህዳዊ የሚባል ነገር አናውቅም። አህዳዊ የሚባል ነገር የለም። የብሔር ብሔረሰቦች ናት ሀገሪቷ። ትግሬ ትግሬ መሆን አለበት፣ አማራም አማራ መሆን አለበት። ኦሮሞዎች ነን። በተለይ በዚህን ዘመን ኦሮሞ እሺ ብሎ ይቀበላል አህዳዊ መንግስት? ምንድን ነው አህዳዊ መንግስት? ኦሮሞ ኦሮሞነቱን በምንም ተአምር ለአምስት ደቂቃ ወያኔዎች አህዳዊ መንግስት መጣ። እኔ እኮ በጣም ይገርመኛል። ሆርሲያቅ ዶሮ ማታ አሉ ህዝብን ለማውጭ ይሄ አህዳዊ መንግስት ኧረ ይመስላል። እንዴት ነው አህዳዊ መንግስት እኛ የምንቀበለው? ለትግራይ ህዝብ እንዴት ነው ኦሮሞ አህዳዊ መንግስትን የሚቀበለው? የቤት ብሔረሰቦች ማንም ይጩ ቢፈልጉ ዛሬ ይሄንን ጦርነት አንደግፍም ብሎ ይበሉ እንጂ የኦሮሞ ህዝብ አህዳዊ መንግስትን በፍጹም አይቀበልም። ዶክተር አብይ በፕራይም ሚኒስትርነት የሚመራውን ይህንን አሁን እየተካሄደ ያለውን ድጋፍ ሰጥተናል የሚሉት መልሶ ይዋጡት እንጂ የብሔር ብሔረሰቦች መብት ከትግራይ ህዝብና በኦሮሞ ህዝብ መካከል ምንም አይነት ልዩነት የለም። ብልጽግና አህዳዊን የሚሰብክ አህዳዊን አስገድዶ ህዝብ ላይ የሚጭን አይደለም። ይልቁንስ 9 የነበረ በወያኔ ዘመን 10 ነው። ወላይታም እየጠየቀ ነው፣ መብታቸው ነው መጠየቅ። ሲጀምር ህዝብ ካልደላው ሁላችንም እኩል ካልደላን ሁልጊዜም ችግር አለ። አህዳዊ መንግስትን የሚፈልጉት ጨፍልቆ መግዛት የሚፈልጉት የሚመኙት አህዳዊያን አሉ። ራሳቸውን አሳውቆ ኮንስቲቱሽን ይቀየር እንዲህ ይሁን ይሄ ይነሳ የሚሉ ነገር አለ። ኖ ያ አይደለም። ከትግራይ ህዝብ ጋር የሚያናድደው እንዳውም እሱ የሚያናድደው እሱ እንደ ውሻ ተጣብቀው የትግራይ ህዝብ መሀል ገቡ። ድሮ አወቁ እንዴ ትግራይ ህዝብ ነው የሰሩት እንዴ ስትሉ አልነበረም እንዴ? የትግራይ ህዝብ ሀብታም ሆኗል እንደ ወያኔ? አብጦ ሀብት በሀብት ሆኖ ቤት በቢላ ሆኖ ከዚህ እንጀራ እስከ ዱባይ አስጭነው ዱባይ ሄዶ ነው ዱባይ ሄዶ የሚበሉ ናቸው በአይሮፕላን። ይህን የትግራይ ህዝብ ያውቃል? አያስታውቅም እንዴ? አይን አይቶ አይፈርድም እንዴ? ግን እኛ እየተጨፈጨፍን ነበር፣ እኛ እየሞትን ነበር። ይሄ ነው ለትግራይ ወንድሞቻችን፣ ወደዚህ ከመጣችሁ ህዝባችን፣ እዚህ ያላችሁት ለጊዜው ዞር ማለት የምትችሉት ዞር በሉ። ከአፈሙዝ ስር፣ ከጠመንጃ ስር፣ ከሁሉ በላይ ደግሞ ወንድሞቻችን እንደተማረካቸው አትቁጠሩ። በምንም ተአምር ያ ፊሊንግ መኖር የለበትም። የአማራ ክልልም ኑ፣ የኤርትራውን ህዝባችንም ኑ። የኦሮሞ ህዝብማ ከመቼውም ከማንም በላይ ከማንም ይምጣ መቀበል
እስከ መከላከያ ያንን ሰፈር እስከሚያጠራ ድረስ አብሮ መብላት ግዴታ ነው የሚሆን፣ መካፈል አብሮ መብላት ግዴታ ነው የሚሆን ህዝባችን